በሁለት ፒሲዎች መካከል ፋይል ሼር ለማድረግ ፈልገን ፍላሽ ዲስክ ግን አንተ ሊሆን ይችላል ፍላሽ ዲስክ ብናገኝም ደግሞ ሁለት ስቴፕ ነው የምንከተለው ከአንደኛው ፒሲ ወደ ፍላሹ እንልካለን ድጋሚ ደግሞ ከፍላሹ ወደዚህኛው ፒሲ እንገለብጣለን ይሄ ደግሞ ታይም ኮንሱሚንግ ነው ጤና ይስጥልኝ አንድምታ ቤተሰቦች የአንድምታ ዩቲዩብ ቻናላችን ነው በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎች እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘላችሁ እንቀርባለን በዚህ ቪዲዮ ምንም አይነት ፍላሽ ዲስክ አንጠቀም ፋይላችንን ከአንዱ ፒሲ ወደ አንዱ ፒሲ እንዴት መላክ እንደምንችል እናያለን ከቪዲዮ መጨረሻ ድረስ አብራችሁን ቆዩ ፍላሽ ሳንጠቀም ከፒሲ ወደ ፒሲ ፋይል ሼር ለማድረግ ሶስት አይነት መንገዶችን መጠቀም እንችላለን የመጀመሪያው ዳይሬክት ላን ኬብል በመጠቀም ነው ኢንተርኔት የምንጠቀምበትን የዳታ ኬብል አንደኛው ፒሲ ዳታ ኬብል መሰኪያ ላይ እንሰካለን አንደኛውን ጫፍ ደግሞ ቀጣዩ ፒሲ ዳታ ኬብል መሰኪያ ላይ እንሰካለን በዚህ መልኩ ኮኔክት ካደረግን በኋላ ፋይሉን መላላክ እንችላለን ሁለተኛው ደግሞ ተመሳሳይ ዋይፋይ በመጠቀም ሰዓት ነው ሁለቱም ኮምፒውተሮች ተመሳሳይ ዋይፋይ ላይ ኮኔክት አድርገው እየተጠቀሙ ከሆነ በዛ ዋይፋይ በመጠቀም ፋይላቸውን ሼር ማድረግ ይችላሉ ዋይፋይ እየተጠቀሙ ባይሆን ራሱ በስልካችን ሞባይል ሆትስፖት አብርተን ሁለቱን ኮምፒውተሮች እዛው ሆትስፖት ውስጥ አገናኝተን በዚህ መንገድ ኬብልም ሳንጠቀም ምንም አይነት ፍላሽም ሳንጠቀም ሼር ማድረግ እንችላለን ከዛው ውጪ ደግሞ በኬብል ተመሳሳይ ዋይፋይ እየተጠቀምን ከሆነ ተመሳሳይ ዋይፋይ ላይ ሁለቱም ኮምፒውተሮች ኬብል ሰክተው እየተጠቀሙ ከሆነ በዛ ያንን ዋይፋይ እንደ ሚዲየም በመጠቀም ፋይላቸውን መላላክ ይችላሉ ማለት ነው ለዚህ ቪዲዮ እኔ ሁለቱንም ኮምፒውተሮች በተመሳሳይ ዋይፋይ ላይ ኮኔክት አድርጌያቸዋለሁ እነሱ በመጠቀም እንዴት መላላክ እንደምንችል እናያለን ሌሎቹንም ስቴፖች ብንከተል በስልክም ኮኔክት ብናደርግ በዋይፋይ ኮኔክት ብናደርግ ሁሉም ነገር ተመሳሳይ ነው የሚሆነው አሁን ኮምፒውተሮቻችንን ከኔትወርክ ጋር አገናኝተናል ብለን እናስብ ፋይሉን ሼር ለማድረግ እዚህ የኔትወርክ ምልክቷ ጋር እዚህ ጋር ዋይፋይም ከሆነ ዋይፋይ ምልክቱ ጋር ነው የምንሄደው በኬብል ስለሆነ እየተጠቀምኩኝ ያለሁት እዚህ ጋር የኬብል ኢንተርኔት አክሰስ ምልክቱ አለ እዚህ ጋር የኢንተርኔት አክሰሱን ያገኘ ስለሆነ ቢጫው ምልክት የለም ያለ ኢንተርኔት አክሰስ ግን በኬብል ብቻ ሁለቱን አገናኝተን ከሆነ እዚህ ጋር ቢጫው ምልክት ትኖራለች ምንም ችግር የለም ቢጫው ምልክት ካገኘን ፋይላችንን ሼር ማድረግ እንችላለን እዚህ ምልክቷ ጋር እንሄድና ራይት ክሊክ እናደርጋለን ራይት ክሊክ ካደረግን በኋላ ኦፕን ኔትወርክ ኤንድ ኢንተርኔት ሴቲንግ የምትለውን አንድ ጊዜ ክሊክ እናደርጋለን ልክ ይሄ ዊንዶውስ ሲከፈትልን እዚህ ጋር በግራ በኩል ኢንተርኔት የምትላለች እሷን አንድ ጊዜ ክሊክ እናደርጋለን እሷን ክሊክ ካደረግን በኋላ ደግሞ በቀኝ በኩል ሪሌትድ ሴቲንግ ውስጥ ቼንጅ አዳፕተር ኦፕሽን ቼንጅ አድቫንስድ ሼሪንግ ኦፕሽን ምናምን የሚሉ የተዘረዘሩ አሉ ከነሱ ውስጥ ቼንጅ አድቫንስድ ሼሪንግ ኦፕሽን የሚለውን ክሊክ እናደርጋለን እዚህ ጋር ክሊክ ካደረግን በኋላ እዚህ ጋር ሶስት ሼሪንግ ኦፕሽኖች አሉ ፕራይቬት ገስቶር ፐብሊክ እና ኦል ኔትወርክ የተባሉ እዚህ ጋር ሶስቱም ላይ እየገባን ዲሴብል የተደረጉትን ኢኔብል እናደርጋለን ፓስወርድ ፕሮቴክትድ የሆነውን ደግሞ ኦፍ እናደርገዋለን ማለት ነው ፓስወርድ ፕሮቴክትድ ኦን ብናደርገውም ችግር የለውም ግን በኋላ ላይ ሼር ለማድረግ ስንጠይቅ ፓስወርድ እና ዩዘር ኔም አስገባ ይለናል እንደዛ ከሚያለፋን እኛ ኦፍ አድርገነው ቀጥታ ዳይሬክት ፋይሉ ሼር እንዲያደርግ ብናደርገው ይቀለናል ከፕራይቬት እንጀምራለን ፕራይቬት ውስጥ ገብተን ይሄው ኔትወርክ ዲስከቨሪ ኦፍ ተደርጎ ነው ያለው ፕሪንተር ሼሪንግ ፋይል ኢን ፕሪንተር ሼሪንግ ኦፍ ተደርጎ ነው ያለው ዲስከቨሪውንም ኦን እናደርጋለን ፋይል ኢን ፕሪንተር ሼሪንጉንም ኦን እናደርጋለን ከዛ ይሄንን ዘጋና ደግሞ ገስቶር ፐብሊክ ውስጥ እንገባለን እዚህም ውስጥ ኦፍ የሆኑት እንዳለ ተርን ኦን እናደርጋቸዋለን ኦል ኔትወርክ ውስጥም ገብተን ተርን ኦፍ የሆኑትን ተርን ኦን እናደርጋቸዋለን ይሄ እንዳለ ይሄን ባለበት መቀጠል እንችላለን ፓስወርድ ፕሮቴክትዱን ኦፍ እናደርጋለን ሴቭ ቼንጅስ እንለዋለን ይሄ የመጀመሪያው ፒሲ ላይ ነው ሁለተኛው ፒሲ ላይ የምንሄድና ደግሞ ይሄንኑ ተመሳሳይ ስቴፕ እንከተላለን ኢንተርኔት ምልክቷ ጋር ሄደን ራይት ክሊክ እናደርግና ኦፕን ኔትወርክ ኤንድ ሼሪንግ ሴንተር እንገባለን ሼሪንግ ሴንተር ገብተን ቼንጅ አድቫንስድ ሼሪንግ ይሄኛው ዊንዶው 8 ነው ከዛ ከበፊቱ ለየት ያለው የበፊቱ ዊንዶው 10 ነው ይሄኛው ዊንዶው 8 ነው በሁለቱም ላይ ክሊክ የምናደርጋቸው ነገሮች ተመሳሳይ ናቸው ትንሽ ኢንተርፌሱ ነው የተለያየ ነገር ቢሆነው ቼንጅ አድቫንስድ ሼሪንግ ውስጥ እንገባለን ቼንጅ አድቫንስድ ውስጥ ገብተን ልክ እንደቀደሙ ሶስቱም ውስጥ እየገባን አለው ማለት ነው ፕራይቬት ውስጥ እንገባለን በመጀመሪያ ፕራይቬት ገብተን ተርን ኦን እናደርጋለን ገስቶር ፐብሊክም ተርን ኦን እናደርጋለን ኦል ኔትወርክ ውስጥም ገብተን ልክ እንደዛው በተመሳሳይ ተርን ኦን ፓስወርድ ፕሮቴክትዱን ደግሞ ተርን ኦፍ እናደርጋለን ሴቭ እንለዋለን ማለት ነው አሁን በዚህ መልኩ ሁለቱ ኮምፒውተሮች ፋይል ሼር እንዲደራረጉ ፈቅደንላቸዋል አሁን ፋይል ሼር ወደ መደራረጉ እናልፋለን ፋይል ሼር ለመደራረግ ማይ ኮምፒውተርን ከፍታለን እዚህ ኤኒ ፎልደር መክፈት እንችላለን ማይ ኮምፒውተርን ከፍተን እዚህ ጋር ኔትወርክ ምትል መጨረሻ ላይ ያለች ኦፕሽን አለች እሷን ክሊክ እናደርጋታለን ይሄው እዚህ ጋር እሷን ክሊክ ስናደርጋት ሁለቱም ፒሲዎች እዚህ ጋር በኔትወርክ መጥተዋል ይሄ አንድምታ የሚለው ቀጣዩ ኔክስት ፒሲ ነው ይሄኛው ደግሞ የራሱ ፒሲ ነው የዋናው ፒሲ ማለት ነው ሁለተኛው ፒሲ ጋር ሄደን
ማይ ኮምፒውተር እንከፍትለትና ኔትወርክ የምትለው ጋር ገብተን አንድ ጊዜ ክሊክ እናደርጋለን እሷ ጋር ኔትወርክ ስንል ይሄው ሁለቱም ፒሲዎች መጥተዋል ይሄ ዴስክቶፕ ቀጣዩ ኔክስት ፒሲ ነው ያንምታ ደግሞ የራሱ ፒሲ ነው በዚህ መልኩ ሁለቱም ፒሲዎች ማግኘት እንችላለን አሁን እዚህ የመጀመሪያው ፒሲ ጋር ልመለስና አንድምታ የሚለው ላይ ደብል ክሊክ ሳደርግ ይሄው እዚህ ጋር እነዚህ አሁን ሼር ያደረኳቸው ፎልደሮች ናቸው ከዚህ በፊት ሚውዚክ አለ ሴትአፕ አለ እነዚህን ሼር እንዲደረጉ የፈቀድኳቸው ፋይሎች ናቸው እዚህ ጋር ሼር ለመደራረግ በመጀመሪያ ፋይሎች ውስጥ እየገባን ለሼሪንግ መፍቀድ አለብን እዛ ጋር ካልፈቀደላችሁ እዚህ ጋር ፎልደሮቹ በጭራሽ አይመጡም እዚህ ጋር ሁለተኛው ፒሲ ላይም ደግሞ ሊድና ዋናው ፒሲ ለማግኘት ደብል ክሊክ አደርጋለሁ ልክ እንደዚህ ይሄኛው ሴትአፕ የሚለውን ፎልደር ከዚህኛው ፒሲ ላይ ፈቅጃለሁ ስኪድ ጌምን ፈቅጃለሁ እዚህ ጋር ዩዘርስ የሚል አለ እነዚህ ሶስቱ ይመጣሉ እዚህ ዩዘርስ ላይ እኛ የምንፈልገው ፋይል ሴሌክት አድርገን ለቀጣዩ ፒሲ ለመላክ ከፈለግን እሷን ብቻ ከዛ ከሙሉ ፋይል ውስጥ ያቺን ፋይል ብቻ ሴሌክት አድርገን እዚህ ዩዘርስ ላይ ፔስት ካልንለት ያገኘዋል አሁን ለምሳሌ ኢንተርቴይንመንት ውስጥ እንግባና ከአልበም ውስጥ ሳሚዳንን ብናረጋው እዚህ ጋር ሀገር ማለት የምትለው እሷን ሴሌክት አድርገን ኮፒ ብለን ኔትወርክ ውስጥ እንሄድና የራሴ ፒሲ ላይ ዩዘር ላይ ላስቀምጥለት ይችላልው ዩዘር ላይ ፐብሊክ ዶክመንት የሚለው ላይ ፐብሊክ ሚውዚክ እዚህ ጋር ፔስት ብለለት የራሱ ፒሲ ላይ ነው ይሄን ነገር ኮፒ ያደረኩት እዛ የራሱ ፒሲ ላይ ዩዘርስ ውስጥ ገባና ፐብሊክ ሚውዚክ በየስፈልግ የሳሚዳን ሙዚቃ እዚህ ጋር አገኘዋለሁ ማለት ነው ይሄ ለምንድነው የሚጠቅመው ምናልባት እዛ ፎልደር ላይ በጣም ብዙ ፋይሎች ካሉና እነዛ ፋይሎች ሌላ ሰው አክሰስ እንዲያደርግብን ካልፈለግን ያ ሰው የፈለገውን ፋይል ብቻ ሴሌክት አድርገንለት እዚች ጋር እናስቀምጥለታለን እሱ ደግሞ ከዚህ ከፐብሊክ ፎልደር ላይ ኮፒ አድርጎ ወደ ራሱ ፋይል ኤክስቴንሽን ወደሚፈልገው ዳይሬክተሪ ወስዶ ኮፒ ያደርጋል ማለት ነው በዚህ ሜተድ ፋይሎችን ነጥለን ሼር ማድረግ እንችላለን ከዛ ውጪ ደግሞ ሙሉ ፎልደሩን ሼር ማድረግ እንችላለን ከዛ በፊት ግን አንዳንድ ጊዜ እንደዚህ ቀጥታ ደብል ክሊክ ስናደርግ ሊያስቸግረን ይችላል እንደዛ ደብል ክሊክ ስናደርግ ካስቸገረን ምንድነው የምናደርገው የኮምፒውተሩን አይፒ ጽፈን ቀጥታ ወደ እንትኑ መግባት እንችላለን ወደ ፋይሉ መግባት እንችላለን እሱን ደግሞ አይፒው እንዴት ነው የምናገኘው ወደ መጀመሪያው ፒሲ እንመለስና የመጀመሪያው ፒሲ ላይ ሄደን ስታርትን ከነካን በኋላ cmd ብለን እንጽፋለን ኮማንድ ፕሮሞትን ያመጣልናል እሱን አንድ ጊዜ ክሊክ እናደርገዋለን እዚህ ኮማንድ ፕሮሞት ፔጅ ላይ ምን ብለን እንጽፋለን IP config ብለን እንጽፋለን IP config ብለን እንጽፍና ኢንተር እንነካለን ልክ ኢንተር ስንነካ እዚህ ጋር IPv4 አድሬስ የሚለው እንወስዳለን 192.168.1.250 እዚህ ጋር እኔ ይሄን እዚህ ኮምፒውተር ላይ በመጀመሪያ ማኑዋሊ ስለሰጠው ራሱን ያመጣልኝ ከዛ ውጪ ደግሞ ራሱ አውቶማቲካሊ IPv4 አድሬስ ይሰጣል እሱ ነው የምንጠቀመው አሁን ይሄንን IP ሄደን ቀጣዩ ፒሲ ላይ እንሞላዋለን ቀጣዩ ፒሲ ላይ ዴት ነው የምንሞላው ማይ ኮምፒውተርን ከፍተና ልክ እዚች ጋር ከላይ የምትመጣው አለች አይደል ልክ እንደ አድሬስ የምትጽፈው እሷ ላይ ክሊክ እናደርጋለን ልክ እንደዚህ ሼድ ሲያደርግልን እሱን እናጠፋውና ባክስላሽ እንጠቀማለን ባክስላሽ ሁለት የኖርማሉ ስላሽ ሲሆን ባክስላሽ እንጠቀምና አይፒውን እንጽፋለን 192.168.1.250 ብለን አይፒውን ሙሉ ለሙሉ እንጽፍና ኢንተር እንላለን ልክ ኢንተር ስንል ቀጥታ ይገባል ወደ ቀጣዩ ፒሲ ኔትወርክ ማለት ነው በቀጥታ በደብል ክሊክ ቢካለ ይሄንን ነው የምጠቀመው ወደዚህኛው ስንጠቀም ተመሳሳይ ነው ሁለተኛው ፒሲ ላይ ሄደን ስታርት ነክተን cmd ብለን እንጻፍ cmd ብለን ኢንተር ስንል ይሄው እዚህ ጋር የኮማንድ ፕሮሞትን ፔጅ ያመጣልናል እዚህ ላይ IP config ማለት ነው config እንለና ኢንተር እንላለን IPv4 አድሬሱ እዚህ ጋር 192.168.1.9 ሰጥቶናል እዚህ ጋር መተን እሱን ነው የምንሞላው እዚህ ከላይ ጋር ባክስላሽ ሁለት ጊዜ እንጠቀምና 192.168.1.9 ብለን ኢንተር ስንል ያው እዚህ ጋር እንደሚታየው ኔትወርክ ሼር የተደረጉ ፋይሎች ውስጥ ይገባልናል ማለት ነው በዚህ መልኩ ኮኔክት ማድረግ እንችላለን ፋይሎችን ደግሞ ሼር ለማድረግ
ሼር ማድረግ የምንፈልገው ቦታ እንሄዳለን በመጀመሪያ እዚህ ጋር እዚህ ውስጥ ገብቼ ይሄንን አማሪክ የሚለውን ፎልደር ሙሉ ለሙሉ ሼር ማድረግ ነው የምፈልገው ስለዚህ እሱ ላይ ክሊክ አደረግና ራይት ክሊክ አደርጋለሁ ራይት ክሊክ ካረኩኝ በኋላ በዊንዶው 10 ከሆነ give access to የምትላለች give access to ውስጥ እንገባና ከዚህ ውስጥ ስፔሲፊክ ፒፕል የሚለው አለ ስፔሲፊክ ፒፕል ላይ አንድ ጊዜ ክሊክ እናደርጋለን ልክ ይሄ ፔጅ ሲከፈትልን በመጀመሪያ እዚህ ጂን ድሮፕ ዳውን ነካትና ኤቭሪዋን የምትለውን አንድ ጊዜ ክሊክ እናደርግና አድ እናደርገዋለን ለምን ኤቭሪዋን እዚህ ውስጥ የለም እዚህ ውስጥ ስለሌለ ኤቭሪዋንን አድ እናደርገዋለን ድጋሜ ጂን ድሮፕ ዳውን ነክተን ኤቭሪዋንን ነካና ሼር እንላታለን ማለት ነው አሁን ፎልደሩ ሼር ተደርጓል ይለናል ደን ብለን ቀጣዩ ፒሲ ጋር መሄድ እንችላለን ቀጣዩ ፒሲ ላይ ሄደን ይሄንን ሪፍሬሽ ማድረግ ብቻ ነው ሪፍሬሽ እናደርገው ይሄው እዚህ ጋር አማሪክ የምትለው ፎልደር መታለች ልክ አሁን ሼር አድርገን ይሄንን ፋይል ደግሞ ለአንድ ሰው ነው ሼር ማድረግ ይፈልግነው ብለን አስብ ለዛ ሰው ሼር አደረግንለት ፋይሎቹን ተጠቀመ ጨረሰ ሌላ ሰው ያንን ፋይል አክሰስ እንዲያደርግብን ማንፈልግ ከሆነ አሁንም ራይት ክሊክ አድርገን እንመጣና give access to የምትለውን ደግመን ነክተን remove access የምትላለች እሷን አንድ ጊዜ ክሊክ ማድረግ ነው እዚህ ጋር ስቶፕ ሼሪንግ የምትላለች እሷን ክሊክ እናደርጋለን አሁን ሪሙቭ ተደርጓል መተን እዚህ ጋር ሪፍሬሽ ብናደርገው ያው ጠፍቷል ከዚህ ጋር ከሼር ፎልደሮች ውስጥ ጠፍቷል ማለት ነው ስለዚህ ዋን ታይም ከሆነ ያንን ፋይል ሼር የምናደርገው ሼር አድርገን ልክ እንደጨረሰን ሪሙቭ አክሰስ ብለን አክሰሱን ማጥፋት ይኖርብናል ማለት ነው ሌላ ሰው እንዳያገኝብን ይሄ ዊንዶው 10 ነው ዊንዶው 8 ላይ ደግሞ ሴትአፕ ቱ የምትለውን ፎልደር ከሆነ ሼር ማድረግ የምንፈልገው እሷ ላይ ሄደን ራይት ክሊክ እናደርግና ሼር ዊዝ ቅድም give access to ነበር ሼር ዊዝ የምትለው ጋር እንሄዳለን ሼር ዊዝ ከምትለው ጎን ሄደን ስፔሲፊክ ፒፕል የምትለውን እንመርጣለን ከዛ እዚች ጋር ኤቭሪዋን የሚለውን አድ እናደርጋለን ኤቭሪዋንን አድ አደርጋለሁ ከዛ ኤቭሪዋን ላይ አረግና ሼር እላለሁ ማለት ነው ኤቭሪዋን ላይ ካረኩኝ በኋላ ሼር እላለሁ እዚህ ጋር ኤቭሪዋን ሪድ ኤንድ ራይት ነው የተፈቀደለት ሼር ስናደርግ ያ ሰው ሼር የሚያደርገን ሰው እዛ ላይ ፋይሎችም አምጥቶ ፔስት ማድረግ ይችላል ራይት ማድረግ ይችላል እንደገና ሪድ ማድረግ ይችላል እዚህ ጋር ሁለት አይነት አክሰስ ነው የተፈቀደለት ከዛ ውጪ ግን ሪድ እንዲያደርገው ብቻ ከሆነ የምንፈልገው ሪድም ብቻ እዚህ ጋር አለው ማድረግ እንችላለን ከዛ ውጪ ደግሞ ሪሙቭ ለማድረግ ይሄንን አክሰሱ ሪሙቭ ለማድረግ ሪሙቭ የሚለው እንነካለን አሁን ሪድ ኤንድ ራይት እንዳለ ሼር እንበለው አሁን እዛ ጋር ሴትአፕ ቱ የሚለው ፋይል ሼር ተደርጎ ሲልቅ እዚህኛው ወይ መጀመሪያው ፒሲ ላይ መተን ሴትአፕ ቱ የሚለውን ፋይል ማግኘት አለብን ማለት ነው እዚህ ጋር በውስጡ ሌሎች ፎልደሮች አሉ በውስጡ ሌሎች ፎልደር አሁን ፕሮግራሚንግ ቱል የሚል ፎልደር ሌላ ተጨማሪ ፎልደር ካለ ያንን ፎልደርም ሼር ላርገው ወይስ አይቅር ብሎ ይጠይቀናል ቼንጅ ሴቲንግ እያለን ያንን ፎልደርም ሼር እንዲደረግ መፍቀድ እንችላለን አሁን እዚህ ጋር መተን ኔትወርክ ላይ ንግባና ውስጥ ንግባ ሴትአፕ ቱ የሚለው ፎልደር ያው እዚህ ጋር ገብቷል እሱን ገብተን መጠቀም እንችላለን ማለት ነው ቅድም እዛ ጋር ፕሮግራሚንግ ቱል የሚለውን ፎልደር ሼር ላድርገው ወይ አላድርገው ሲለን ቼንጅ ሴቲንግ ብለናል ስለዚህ ቼንጅ ሴቲንግ ስላለው እዚህ ጋር ይሄ ፕሮግራሚንግ ቱል የሚለው ፎልደር መጥቷል እዚህ ጋር በውስጡ ሌላ ተጨማሪ ፎልደር ስለያዘ ነው ይሄ ፕሮግራሚንግ ፎልደር ሼር ሊደረግ ብሎ የመጣው ሌሎቹ ግን ቀጥታ ነው የገቡት በዚህ መልኩ ፋይሎቻችንን ሼር ማድረግ እንችላለን ልክ ሼር አድርገን ከጨረስን በኋላ ደግሞ አሁንም አክሰሱ ለማጥፋት ከፈለግን መተን ሼር ዊዝ እንልና ስቶፕ ሼሪንግ የምትለውን ክሊክ አድርገን ስቶፕ ሼሪንግ ማለት እንችላለን ፋይላችንን ሼር አድርገን ከጨረስን በኋላ ማለት ነው በዚህ መልኩ ሼር ማድረግ እንችላለን እንደገና ከስፒድም አንፃር ደግሞ ካየነው በጣም ፈጣን ነው አሁን ለምሳሌ ሼር የተደረገ ፎልደር adobe premiere ትንሽ ተለቅ ይላል እሱን ኮፒ አድርገን እንሞክረው ራይት ክሊክ አድርግና ኮፒ ላለው ወደ መፈልገው ቦታ ላይ ወስጄ ፔስት ላለው ማለት ነው እዚህ ጋር ፔስት ብለው እዚህ ጋር ፋይሉ 1.6 GB ነው በምን ያክል ፍጥነት እንደሚጨርሰው ነው እዚህ ጋር 10 ሜጋባይት ፐር ሰከንድ ነው እየሄደ ያለው ማለት ነው በጣም ፈጣን ነው በፍላሽ ቢሆን ከዚህ የቀነሰ ነው የሚሆነው እንደገና ደግሞ ፍላሹ እየሞላ በሄደ ቁጥር ይሄ ስፒዱ እየወረደ ነው የሚሄደው በብዛት አይታችሁ ቼክ አድርጋችሁ ከሆነ ይሄ ግን እንደሚታየው አይወርድም በቃ እዛው ላይ ነው እንትን እያለ ያለው ይሄ እንደውም ከኢንተርኔት እየወሰደ ኢንተርኔትም ሼር እየተደረገ ስለሆነበት ነው ቀጥታ ዳይሬክት ኬብል ደግሞ ሁለቱን ባገናኝ ከዚህም በበለጠ ፍጥነት ፋይሉን ሼር ሊያደርግልኝ ይችላል ማለት ነው እንግዲህ 1.1 GB
በዚህ ፍጥነት ከጨረሰልኝ ይሄ ሜተድ በጣም ኢፌክቲቭ ማለት ነው። ከዛ ውጪ ደግሞ በፍላሽ ሼር ልናደርጋቸው ማንችላቸው ፋይሎች ሊሆን ይችላል። አሁን ለምሳሌ ድራይቨር ፓክ ወደ 17 ጂቢ 11 ጂቢ ምናምን ከዛ በላይ ነው። 11 ጂቢ ነው በፊት ነው። እዚህ ጋር አሁን ድራይቨር ፓክ አለ። ድራይቨር ፓኩን እስኪ እንየው ስንት ጂቢ እንደሆነ ማለት ነው። ፕሮፐርቲውን ብናይ 11 ጂቢ ነው። ይሄ እንደውም የበፊት ድራይቨር ፓክ ስለሆነ ነው። አሁን ላይ ደግሞ ከዚህ በላይ ጨምሯል። ድራይቨር ፓክ ሳይዙ እየጨመረ ብዙ አዳዲስ ነገሮች አድ እየተደረጉበት ስለሆነ ከዚህም በላይ እየጨመረ ይደል። አሁን ይሄንን 11 ጂቢ ፋይል አንድ ጊዜ ነው የምጠቀመው። ፒሲን ፎርማት ካረኩኝ አንዳንድ ነገሮችን ቢካሉኝ ነው ድራይቨር ፓኩን የምጠቀመው እንጂ ከዛ ውጪ ዴይ ቱ ዴይ የምጠቀመው ነገር አይደለም። ስለዚህ ይሄንን ፋይል ወስጄ እዛ ድጋሚ ኮፒ አድርጌ ያኑ ላታይም ወስጄ እንትን ከመለው ቀጥታ ከዚህኛው ፒሲ ላይ አሁን ይሄ የሁለተኛው ፒሲ ነው። ከዚህኛው ፒሲ ላይ ቀጥታ ገብተን ፋይሉን አንድ ጊዜ ተጠቅመነው ከዛ በኋላ መተው እንችላለን። ምንም አይነት ኮፒ ማድረግ ማያስፈልግም ማለት ነው። ለእንደዚህ አይነት ነገር ይጠቅመናል። እንደገና ደግሞ 11 ጂቢ ከሆነ ፋይሉ ምናልባት እኛ ሚኖረን ፍላሽ 8 ጂቢ ሊሆን ይችላል። በ8 ጂቢ ደግሞ ይሄንን ፋይል ሙቭ ማድረግ አንችልም። ስለዚህ በዚህ ሜተድ ተጠቅመን ምንም አይነት ለምን 100 ጂቢ አይሆንም በዚህ ሜተድ ተጠቅመን ይሄን ፋይል ኮፒ ማድረግ እንችላለን ማለት ነው። ስለዚህ በጣም አሪፍ ሜተድ ነው። ሞክሩት፣ ተጠቀሙት። ይሄንን ቪዲዮ ከወደዳችሁት ላይ አስተያየት ወይም ጥያቄ ካላችሁ ደግሞ ኮሜንት ቦክስ ላይ ጻፉልን። ልክ እንደዚህ አይነት ጠቃሚ ቪዲዮዎችን ደግሞ በየጊዜው ስለምንለቅ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን የቤተሰባችን አባል እንድትሆኑ ከወዲሁ ጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።